ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ይህ ከማህበረ ቅዱሳን ቴሌቪዥን ወደ እናንተ የሚተላለፍላችሁ ዲናር የተሰኘ መርሃ ግብር ነው ይህ መርሃ ግብር የኦርቶዶክሳውያን ኢኮኖሚያዊ ና ማህበራዊ ጉዳዮች ላይ ትኩረት አድርጎ የሚቀርብ ነው በዛሬው መርሃ ግብራችን የሀብት አስተምሮ በቤተ ክርስቲያን ምን ይመስላል የሚለውን ርዕሰ ጉዳይ እናነሳለን ይህን ርዕሰ ጉዳይ የምናነሳው ከእንግዳችን ከመምህር ዳንኤል ሴፈ ሚካኤል ጋር ነው መምህር ዳንኤል ሴፈ ሚካኤል በኢትዮጵያ ኦርቶዶክስ ተዋህዶ ቤተ የውጭ ጉዳይ መምሪያ ኃላፊ ና በቅድስላሴ ዩኒቨርሲቲ የነገረ መለኮት መምህር ናቸው እንግዳችን መምህር ዳንኤል እንኳን ደህና መጡ መልካም ነው እንግዲህ ለውይይታችን መግቢያም መጀመሪያም እንዲሆነን ከትርጓሜውን ጀምርና ሀብት ጸጋ መባረክ በረከት የሚሉ ሀሳቦች ብዙ ጊዜ ተደጋግመው ጥቅም ላይ አገልግሎት ላይ ሲውሉ እናያለን ሀብት በቤተ ክርስቲያን ምን ማለት ነው አሁን እንግዲህ ያው በዚህ ዓለም ላይ ያሉትን ነገሮች ለሰው ልጅ የተሰጡትንና ያው በምናየው በሚታየውም በማይታየውም ስነ ፍጥረት ውስጥ ያለው ነገር ምንድን ነው የሚለውን ነው እንግዲህ ብዙ ጊዜ ከሀብት ጋር እና ከጸጋ ያልካቸው እነዚህ በረከት እነዚህ እነዚህን የመሰሉ ነገሮች ብዙ ጊዜ ያው ከቁሳዊው ማህበራዊ አስተዳደር ወይም ከቁሳዊው ማህበራዊ አኗኗር ጋር ብቻ ተገናኝተው ነው የሚተረጎሙት እና ብዙ ከመንፈሳዊው ወይም ደግሞ ዘላለማዊ ህይወት ጋር ያነሰ ወይም ያልተቆራኘ ግንኙነት እንዳላቸው ሆኖ የሚተረጎምበት ሁኔታም አለ እንግዲህ ይሄ እንደየ ስርአቱ ክፍሉ የምናየው ነው የመጀመሪያው እንግዲህ ወደ ቀጥታ ትርጉም ሀብት የምንለውን በቅዱሳት መጽሀፍት መሰረት በተለያየ መንገድ ተገልጸዋል አሉታዊ ገጽታቸውም አዎንታዊ ገጽታቸውም የተገለጸው ግን ሀብትን ወይም ጸጋን ወይም በረከትን በሚመለከት ጉዳይ ሳይሆን ያንን ለዚያ ጉዳይ ያለን አመለካከት ላይ ነው ለሀብት ያለን አመለካከት ለስጦታ ወይም ጸጋ ወይም ክብር ለምንለው ነገር ያለን አመለካከት እና እንዲሁ ደግሞ በረከት መትረፍ ትርፍ እንዲ የሚሉት ነገሮች ያሉን አመለካከቶች ይለያያሉ እንደየ ሁኔታቸው ማለት ነው ለምሳሌ እንግዲህ ሀብት የሚለውን በመጀመሪያ የቅዱሳት መጽሐፍት ትርጓሜ ና የቅዱስ መጽሐፍት የተረጎ መምራን የሰጡት በዚህ አለም ላይ እግዚአብሔር ለሰው ልጅ የሰጠው ቁሳዊው ነገር በሙሉ ሰው ከመፈጠሩ በፊት ለሰው የተሰጡት ነገሮች በሙሉ ሀብት ናቸው እንግዲህ እግዚአብሔር አዳምን የዚያ ሀብት ባለቤት አስተዳዳሪ ተንከባካቢ አድርጎ ነው የፈጠረው ባለቤት አድርጎታል ምክንያቱም የፈጠረውን ፍጥረት ሁሉ ሰጥቶታል ለአዳም ፈጣሪው አስገኘው እግዚአብሔር ነው ባለቤት አድርጎ ግን የሰጠው ላሳው ነው ይሄ እግዚአብሔር ለሰው ልጅ ያለውን ፍቅር የገለጸበት ነው ለሱ የሚያስፈልገውን ነገር ስንቅ መኖሪያ መብል መጠጥ እንዲሆነው እግዚአብሔር ለሰው ልጅ ሰጠው ይላሉ ስነ ፍጥረት አላማም ላይ የስነ ፍጥረት አላማ ሲጠረክ ስነ ፍጥረትን ለምን ፈጠረው የሚለውን ሲጠርኩ ያው እኩሉን ለአንክሮ ለተዘክሮ እሱን በማየት ፈጣሪውን እንድናውቅ ፈጣሪን እንድናውቅ ለምሳሌ ሸክላ ሰሪ በሸክላ ስራው ሳሊ በስዕሉ እንደሚታወቅ እግዚአብሔርም በፍጥረቱ ይታወቃል ስለዚህ የፈጠረውን ፍጥረት አይተን እሱን እንድናውቅ እንድናደንቅ የጥበቡን ጥልቀት የእውቀቱን የባህሪውን ስፋት እንድናውቅ አድርጎ ፈጥሮታል ወስነን በቃ ይሄ ፍጥረት እንደዚህ ነው ብለን እንዳንል እግዚአብሔር በጣም ብዙ ይሄ ብዝህ የምንለው በብዝህነት ሁሉንም ፍጥረት ፈጥሯል ሁለተኛው ደግሞ ለሰው ልጅ ሀብት እንዲሆን ፈጥሮታል ለሰው ልጅ ለመብል ለመጠጥ ሀብት እንዲሆነው ንብረት እንዲሆነው ፈጥሮታል ሰውን ደግሞ የእሱን ክብር እንዲወርስ ፈጥሮታል ነው ሰው ከሀብት በላይ ነው ሰውን ሲፈጥረው ከፍጥረት ሁሉ በላይ አድርጎ ነው እና አሁንም ቢሆን እንግዲህ ያው ምንም የሙያው ሰዎች እንደሚጽፉትና እንደምናነበው ስናይ የሀብት ምንጮች ተፈጥሮ ነው ዋናው የሀብት ምንጭ ተፈጥሮ ነው ከዚያ ቀጥሎ ደግሞ የሰው ልጅ እውቀት ነው ያም ስነ ፍጥረት ነው አስተዋይ አድርጎ ፈጥሮታል ነው ማስተዋል ለሰው ልጅ የተሰጠው ስጦታ ነው እና ተመራምሮ አውቆ ያልተገኘውን አግኝቶ እየተገኘውን አበርክቶ አሳድጎ ያደገውን ደግሞ ይበልጥ አሻሽሎ ሀብትን ይፈጥራል የሰው ልጅ ወይም ሀብትን ያካብታል ያሰባስባል ያከማቻል ያን ሀብት ደግሞ መልሶ ለራሱ ጥቅም ያውለዋል። እግዚአብሔርንም ለማመስገን ይህ የሰጠኝ አምላክ የተመሰገን ሁን ብሎ እግዚአብሔርን ለማመስገን ይጠቀምበታል ሄዶ ሄዶ ሁሉም ነገር ለእግዚአብሔር ክብርና ለእግዚአብሔር ምስጋና ነው እና የሀብት እንግዲህ በዚህ ዓለም ላይ የተሰጡት ነገሮች በሙሉ ሀብት ተብለዋል እውቀትንም ስናየው ብዙ ጊዜ እውቀት ማለት ያው እግዚአብሔርን ከማወቅ ውጭ ያለው እውቀት ፈጣሪን ከማወቅ ውጭ ያለው እውቀት እግዚአብሔር የፈጠረውን ነገር የማወቅ እብቃት ነው እና እግዚአብሔር በፈጠረን በርስ በርሳችን ያሉ የመግባባት የመተዋወቅ የመረዳዳት የመከባበርን እውቀቶች ነው እውቀት የምንላቸው ከዚያ ውጭ ያሉትን እውቀቶች አንላቸው አላዋቂነቶች ነው የምንላቸው ባለማወቅ ጠፋ እንዳለው ማለት ነው የጥፋት የመርከስ ወይም ዋጋ መቀነስ የትምክህት የኃጢአት እውቀቶችን እውቀት አንላቸው የጥፋት ስለሆኑ ማለት ነው አለማወቅ ነው ምንላቸው እነሱም እንግዲህ ሀብት ናቸው እግዚአብሔር የፈጠረውን ነገር ማወቅ ሀብት ነው አውቆ እንግዲህ አዳም ስም አውጥቶለታል ስም ማውጣት በራሱ አውቆ የሚሰጥ ለአዳም የተሰጠ ጸጋ ነው ፍጥረት ሁሉ ወደ እርሱ ሄዶ አዳም እግዚአብሔር የፈጠረውን ፍጥረት አዳም ባለቤት ሆኖ ስም አውጥቷል በራሱ ቋንቋም በሰው ቋንቋ ማለት ነው እንግዲህ እኛም ያው ከምድር ላይ ቆፍሮም አምርቶ ምንም አግኝቶ ስም ቢያወጣ አሁንም የሚወጣ ስም አላለም እንደ አዲስ አሁን ጋግረው ምን ብለው አዲስ የዳቦ ስም ያወጣሉ አዲስ የኬክ ስም ሊወጣ ይችላል አዲስ የካሮት ወይም የምግብ ስራ ስም ሊወጣ ይችላል ያንኑ እንትን አድርገን ማለት ነው ስለዚህ ይሄ ያው እንግዲህ ለሰው ልጅ የተሰጠው ሀብቱ ነው ስጦታው ነው ከፈጣሪ የተሰጠው ነው ጸጋ ስንል ትንሽ ከዚህ ከፍ ይላል ብዙ ጊዜ ሀብት ያው መንፈሳዊ ሀብት ብንልም ቁሳዊ ሀብት ብንልም የሚሰፈረው የሚቆጠረው ነገር ላይ ብዙ የሚያጋድለው ያው እዚያ ላይ ብቻ ለማለት ሳይሆን ብዙ ጊዜ የሚሰፈረው የሚቆጠረው የሚመጠነው ነገር ላይ ነው ጸጋ ስንል ብዙ ጊዜ ጸጋ የሚገናኘው ከክብር ጋር ነው ሰው በቁሳዊ ሀብት በጣም ድሃ ሆኖ በጸጋ የከበረ ሊሆን ይችላል በክብር ማለት ነው ይህንን ለምሳሌ ሶሎሞን በምሳሌው ምዕራፍ ሁለት ቁጥር አንድ ላይ ከብዙ ሀብት መልካም ከብዙ ሀብት መልካም ስም ይሻላል ይላል አሁን ከብዙ ሀብት እንግዲህ ስም እንደሚበልጥ ማለት ነው ስም እንግዲህ የክብር ጉዳይ ስለሆነ ማለት ነው መልካም ስም በሌላም በኩል የሚናገረው አለ መልካም ስም ከመልካም ሽቱ ይበልጣል አሁን የሚላቸው እንግዲህ የስም ክብር ትልቅ መሆኑ ሰው ለራሱ የሚሰጠው የኢንዲቪል የፐርሶናሊቲ የምንለው ወይም ግላዊ ይሄ ኮሌክቲቭ ማንነት አይደለም በግለሰብ ደረጃ ያለ ለአንድ ግለሰብ የምንሰጠው ጉዳይ ኮሌክቲቭ ማንነት በመጽሐፍ ቅዱስም በቤተ ክርስቲያን ኮሌክቲቭ ማንነት የሰው ልጅ አንድ ነው አንድ ያዳም ዘር ነው ሌላ ትናንሽ ኮሌክቲቭ ማንነቶችን ብዙ እና አንሰጥም በቴዎሎጂ ውስጥ ያቱም ሰው ሰው ነው ነው እንግዲህ ያው የተለያየ ቋንቋ ነገር የተለያየ ባህል ይኖር መብቱ ነው ግን ከሰውነቱ የበለጠ አይደለም ምንም ነገር ቢሆን ነገር ሰውነቱ ነው ሰውነቱ ስለሆነ ከፍ ያለውን ነው የምንወስደው ማለት ነው ኮሌክቲቭ አይደንቲቲ ወይም የስብስብ ማንነቱን ሳይሆን በግለሰብ ደረጃ የሚሰጠው ስም ማለት ነው በግለሰብ ደረጃ የሚሰጠው ስም ከብዙ ሀብት ይሻላል ባለጸግነትም ብሎ ደግሞ ሌላ ነገር ከሀብት የተለየ ነገር ይነግረናል ስለዚህ ምንድን ለምን ለየው ሀብትና ባለጸጋል ለምን ለየው የምንለውን ይሄ በውስጣቸው ያለው ግላይ ወደ ውስጥ ያለውና ከውጭ የሚታየውን እይታ ለይቶ የሚያስቀምጥ ነው ሰዎች በቁሳዊው ነገር አሁን በምንሰፍረው ሰው ሀብታም በምንለው አንድን ሰው ሀብታም ስንል ምናልባት ቤት ያለው መኪና ያለው በጣም ብዙ ጥሬ ገንዘብ ባንክ ያለው በጣም ብዙ ተንቀሳቃሽ ተንቀሳቃሽ አልሆነ ቁሳዊ የሆነ ንብረት ያለው ብለን ልንል እንችላለን ግን ያን ሁሉ ሰብስቦ ሰው ጸጋ ላይ ኖሮ ይችላል ስለዚህ ይሄ አሁን ምንም ትርጉም የሌለው ነገር ይሆናል ጸጋ ስጦታ ከፈጣሪ የሚገኝ የሰው ልጅ በስነ ምግባራዊና ስነ አይምራዊ አወንታዊ ሚዛን መዝኖ ከፍ ያደረገው ክብር ማለት ነው ጸጋ ስንል ባለ ስንል በአይለ ጸጋ ከፈጣሪ የተሰጠው ስጦታው ከፍ ያለ ክብር ያለው እንደ ማለት ነው ከቁሳዊ ነገር አልፎ ክብሩ አዎ ከክብር ጋር ምክንያቱም ምንድ ቁሳዊ ነገሮች የመንፈሳዊ ሀብትና መንፈሳዊ ጸጋን ሊያስገኙ አይችሉ ያንን ለማግኘት ደግሞ መንፈሳዊ ስራ መንፈሳዊ ጥረት ይፈልጋል እነዛኞቹ ቁሳዊ ነገር የሚገኝበት ሂደትና መንፈሳዊ የሚገኝበት ሂደቶች የተለያዩ ናቸው ቁሳዊ ነገር የምታገኘው በመቆፈር በማረስ በመነገድ በዚህ ነው መንፈሳዊውን ሀብት የምታገኘው ደግ ስራ በመስራት በመመጽወት ከዚ ያገኘውን ምጽዋት በመስጠት በማካፈል ጀነረሲቲ የምንለው ወይም ቸርነት በማድረግ ለበጎ አገልግሎት በመትጋት እውነተኛ በመሆን ሰውን በማክበር ማህበረሰብን በማክበር እምነትን ወይም ሃይማኖትን በማክበር እግዚአብሔርን በማክበር ነው የሚገኘው መስፈርቶቹ የሚገኝባቸው መስፈርቶች የተለያዩ ናቸው አንዱ ለአንዱ ምንጭ አይሆንም ግን ማለት አይደለም ለምሳሌ ሀብታም የሆነ ሰው በሰው ፊት ክብር እንዲያገኝ ሀብቱን ለምሳሌ ተስገብግቦ ቢይዘው ገብጋባ ነው የሚያመጣው ስሙ ሌላ ስም ነው የሚያመጣው ግን ቢያጋራው ቢያካፍለው ቢመጸውተው ከቁሳዊ ሀብቱ ተጨማሪ መንፈሳዊ ጸጋንም ያገኛል ማለት ነው ይሄ ትስስራቸው ነው በመንፈሳዊ ጸጋ የከበረ ሰው በሰው ፊት ትልቅ ባለሟልነት ያገኘ ሰው እንዲሁ ደግሞ አለም ላይ ያሉ ሰብ አለም ህዝባውያን ሊሸልሙት ይችላሉ ስለ በጎነቱ ሰው ይሸለማል ስለ መልካምነቱ ስለ ቅን ንግግሮቹ ስለ ቅን አስተሳሰቡ ስለ ቅን ተግባሩ ሰዎች ይሸልሙታል ያንን ደግሞ ለዚህኛው ደግሞ ምንጭ ሆኖ ማለት ነው በጎነቱ እና ትስስር የላቸውም ማለትን ሳይሆን መገኛቸው ግን የተለያየ ነገር ነው በረከት ትርፍ የምንላቸው ነገሮችም አሁን ብዙ ጊዜ በተለይ ትርፍን ለምሳሌ ጌታችን በማቴዎስ ወንጌል ምዕራፍ 25 ላይ ይሄ የመክሊትን በመስጠት መልካምና ቸር አገልጋይን የለየበት በትርፉ ነው በማትረፉ ነው የተሰጠውን ሀብት የተሰጠውን ጸጋ የተሰጠውን መክሊት አትርፎ በመገኘቱ ነው ታማኝና ቸር ወይም ብቁ ገብርሄር ወምእመን ታማኝ እና ደግሞ ቸር መልካም አገልጋይ የተባለው በማትረፉ ነው ማትረፍ መሰረታዊ ነገር ነው። እንግዲህ ሂደቱ ነው ለማትረፍ የምንሄድበት ሂደት ምን አይነት ነው ሌላ ጉዳይ ነውወደ ግን አሁንም እነዚያንም ስንል የራቁ አይደሉም ቤተ ክርስቲያን ውስጥ ማንነጋገርባቸው በጣም ሩቅ የሆኑ ርዕሰ ጉዳዮች አይደሉ በቅዱሳት መጽሀፍት በሚገባ የተቀመጡ የምናወራባቸው ራሳችንን የትኛው ቦታ ላይ ነው ያለ ብለን የምንመዝንባቸው ጉዳዮች ናቸው ከዚያ ውጭ አሁን ለምሳሌ በረከትንም ስናይ መባረክ መብዛት ነው አሁን ይህን ቀጥታ ትርጉሙን የምታገኘው የኦሪት ዘፍጥረት ምዕራፍ 1 26 ላይ እግዚአብሔር አምላክም ብዙ ተባዙ ብሎ ባረካቸው ጥላል የኮዝና ኤፌክት ነገር ታገኛል የእግዚአብሔር መባረክ ውጤት መብዛት ነው መብዛት ደግሞ ትርፍም ሊሆን ይችላል መብዛት ደግሞ ማደግም ሊሆን ይችላል መብዛት ደግሞ ይሄ መላቅ ልህቀት ከፍ አይለትም ሊሆን ይችላል መብዛት በቁጥርም በተለያየ ነገርም ሊሰፈር ይችላል እና ዋናው ነገር መባረክ መብዛት ነው የሆነ ነገር ሲበዛ ነው ቡራኬን ተባረከ ማነስ ደግሞ መረገም ሊሆን ይችላል መቋረጥ መቀሰፍ እነዚህ የምንላቸው ደግሞ የመርገም ውጤቶች ይሆናሉ እንትንን ለምሳሌ ርኩሰትንና ክብርንም ከዚሁ ነው የምናገኘው መርከስ የዋጋ መቀነስ ርኩሰት አሁን የመጀመሪያው ትርጉም መቆሸሽ ነው መቆሸሽ ማደፍ ነው ረከሰ ስንል ማለት ነው ማደፍ ትን በኃጢአት ወይም በመሰናከል ሰዎች ሲቆሽሹ የሚፈጠር ነው ርኩሰት ሁለተኛው ርኩሰት ግን የዋጋ መርከስ ነው የዋጋ ማነስ ነው ያ ማለት ሰዎች በሚሰሩት ክፉ ስራ ወይም አልባሌ ነገር ዋጋቸው ይቀንሳል ሰው ለነሱ የሚሰጠው እግዚአብሔር ለነሱ የሚሰጠው ክብር ይቀንሳል ያን ጊዜ ረከሰ ይባላል ዋጋው ከተሰጠው ክብርና ከተሰጠው ነገር እና እነዚህ ቋንቋዎች ወደ ኢኮኖሚ ብትወስዳቸው በጣም ቀጥታ ከብዙ ነገሮች ጋር ተስተካክለው ሊገናኙ ፊት ያደርጋሉ ተስተካክለው ሊገቡ የሚችሉ አንዳንዶቹ እንደውም ከንግድና ከኢኮኖሚ የመጡ ቃላቶች ናቸው ብለው የሚሉም ተርጉመተርጉማን አሉ ማህበረሰብ ውስጥ እርስ በርሱ ከመገበያየት የሚያመጣቸው ቃላቶች ናቸው አሁን ትልቁ ቃል ለምሳሌ ቤዛ ሆነን ስትል ቤዛ ራንሰም የሚለው ቃል በአብዛኛው የተወሰደው የገበያ ልውውጥ የመጣ ቃል ነው ይላሉ ምክንያቱም ለአንድ ዋጋ ለአንድ ንብረት የምትሰጠው የዋጋ ክፍያ ነው እና ክርስቶስ ለእኛ ሲል እሱን ቤዛ ራሱን ቤዛ አድርጎ ሲሰጠን በደሞ የተገዛችሁ አሁን ገዛ ተመልከታዎች ገዛ የምትለው ቃል የግዢ የገበያ ቃል ሆኖ ታገኘዋል ይሄ እንትን አይደለም መጥፎ ነገር በጣም በኃጢአት የተሞላ ነገር አይደለም በማንኛውም የቤተ ክርስቲያን ህይወታችን ውስጥ አሁን ቤተ ክርስቲያን እንደ ተቋም እንኳን ምን ገዛው አለ ምንሰጠው ለምእመናን የምንሰጣቸው ነገሮች አሉ ይሄ እንግዲህ ልውውጦች አሉ ማለት ስለዚህ ቃላትም ጋር ይገናኛል የተገናኙ ነገሮች አሉ ማለት የቃሉን ትርጓሚ በዚህ መጠን ካየን እንደው በመጽሐፍ ቅዱስ በብሉይና በሀዲስ እንዲሁም በሊቃውንት ሀብትን እንዴት ተረጎሙት እንዴት ገለጹት እንዴት ተረዱት የመጀመሪያው ትልቁ ነገር ስነ ፍጥረት ነው አሁን አለም ላይ በጣም አንዳንድ ጊዜ እንደም ሪሶርስ እያለን ይሄ የምንጮቻችን የሀብት ምንጭ የምንላቸው ዋናው መገኛ ተፈጥሮ ነች ወርቅ የምናገኘው ከተፈጥሮ ነው አልማዝ የምናገኘው ከተፈጥሮ ነው በጣም ብዙ ነገሮችን የምናገኘ አንዳንዶቹም የሀይል ምንጮቻችን ከተፈጥሮ ብቻ የሚገኙ አሁን የታዳሽ ኃይል ምና የምንላቸው ነገሮች ሁሉ ለብዙ ማህበረሰብ ለሀብት ምንጭ የሆኑ የነዳጅ ሀብት የተለያዩ ነገሮች ሀብቶች የሚገኙት በተፈጥሮ ስለዚህ ይህም በማያያዝ ሊቃውንት መጀመሪያ እግዚአብሔር ሀብትን የፈጠረው ራሱ እግዚአብሔር ነው ያንን ለሰው ልጅ መገልገያ እንዲሆነው የሰው ልጅ ፈጣሪውን እንዲያከብርበት ፈጣሪን እንዲያከብርበት እና ሰውን ሲፈጥረው ሀብታም አርጎ ነው የፈጠረው እግዚአብሔር በጣም ምናልባት ከአቅሙ በላይ ሀብታም አድርጎ ያን ለምሳሌ ቅዱሳት አትናቴዎስ ስነ ፍጥረትን የፍቅሩ መገለጫ የመጀመሪያው የእግዚአብሔር መገለጽ የሚለው ሁለተኛው መገለጽ የመጀመሪያው መገለጽ ፍቅሩን ነው የተገለጸው በመጀመሪያው መገለጽ ስነ ፍጥረትን ሲሰጠን በቃ እግዚአብሔር ሰውን ምን ያህል እንደሚወደው በጣም አስደናቂ በሆነ ስጦታ ሸፍ እንደው ክብረ ወሰባ ተከለልኮ ብሎታል በብዙ ክብርና በብዙ ምስጋና ሸፍኖ ነው እግዚአብሔር ሰውን የፈጠረው በጣም አስደናቂ በሆነ ሁኔታ በጣም በብዙ መንገድ ባለ ሀብት ባለስልጣን ጸጋ ባለ እውቀት አድርጎ ነው ሰውን የፈጠረው ከውቀትም እንግዲህ ስነ ፍጥረትን እያንዳንዱን ስነ ፍጥረት ለይቶ የሚያውቅበትን ልቦና ማስተዋልን ሰጥቶ የነብሱ ባህሪ የማይጠፋ የነብስ ባህሪ አድርጎ ነው ለባዊነትን የሰጠው እንደገና በምድር ላይ ደግሞ ገና ሲፈጥረው ገና ምክንያት ሲሰጥ እግዚአብሔርም አለ ሰውን እንደ መልካችን እንደ አራያችን እንፍጠር በምድር ያሉ ፍጥረታትን በሙሉ በሰማይ የሚበሩ በባህር ውስጥ የሚንቀሳቀሱትን ሁሉ ይግዙ በቃ ባለ ሀብት አድርጎ ማለት ከስከሚበል ወሰን የሌለው የሌለው ፍጥረትን ሁሉ እንዲገዛ እንደውም ሊቃውንት መክበበ አድርጎ የፍጥረት ሁሉ ሹም አለቃ የፍጥረት ሁሉ ገዢ ባለቤት ፈጣሪው አስገኙ እግዚአብሔር ሆኖ ግን እግዚአብሔር የፈጠረለትን በሙሉ ለሰው ልጅ ሰጠው እንዲገለገልበት እንዲገዛው እንዲነዳው እንዲጠብቀውና እንዲንከባከበው ምዕራፍ ሁለት ላይ ደግሞ ሁለት 1አምስት ላይ ዘፍጥረት እግዚአብሔርም የፈጠረውን ፍጥረት በገነት አኖረው እንዲገዛውና እንዲንከባከባት አዘዘው ይላል ይህ እንግዲህ ያን ካደረገ በኋላ ሌላው ደግሞ ትልቁ የሀብት ምንጭ የሆነው ነገር ስራ ነው እንዲሰራ ስራን እንደውም ሰሎሞን መክብብ ምዕራፍ ሶስት ላይ ስራን ምን ብሎ ነው የሚገልጸው የሰው ልጅ በዚህ ዓለም ላይ ከፀሐይ በታች ይላል ከፀሐይ በታች ከንቱ ያልሆነ ነገር ያየሁት ሰው በላቡ ደግሞ የሚያገኘው ነገር ብቻ ነው ከንቱ ያልሆነ ሌላውን ሁሉ ከንቱ ነው ነው የሚለው እንግዲህ ታውቃለ የመጽሐፈ መክበብ አብዛኛዎቹ ነገሮች ማለቂያ ያላቸው ምን ያላቸውን ነገሮች ይናገርና የማያልቅ ሀብት የማያልቅን ጸጋ የማያልቅን ደስታ እርካታ የሚሰጥህ ነገር ቢኖር ስራ ነው ይላል እንግዲህ ይሄ ስራ የሰው ልጅ የስህተት ውጤት አይደለም አሁን አንዳንድ ጊዜ እንደው ባለማወቅ እንድንለፋ እንድንደክም እንድንቸገር ምክንያት የሆነን መሳሳታችን ስራ ይሄ ባሀፈ ገጽ ከሚለውን በመውሰድ በላብህ ኑር በፊትህ ላብ ኑር የሚለውን በመውሰድ ከስተት በኋላ እንደመጣ አድርጎ የመረዳት ሂደት አለ ግን ይ አይደለም ስራን እግዚአብሔር ከስተት በፊት ነው የመጀመሪያው ገና ሲፈጥረው ግዛ ንዳ ሲለው ስራ ነው ማስተዳደር እኮ ስራ ነው ማስተዳደር ና እንቀጥራለን ማስተዳደር ስራ ነው ግዛ ንዳ ሲል መንዳት በጣም ከባድ ስራ ነው ባለሀብት መሆን በራሱ ነው ሀብት መጠበቅ በጣም ከባድ ስራ ነው ሁለተኛው ምዕራፍም ላይ ገና ሳይሳሳት እግዚአብሔር የፍጠረውን ሰው በገነት አኖረው እንዲጠብቃት እንዲንከባከባት እንዴት አድርጎ ነው የሚጠብቃት እንዲንከባከባት ራሱን ኮ መቆፈር ምና እንደማለት ብለው ሰዳ አሁን አትክልት ቦታ እንደምትንከባከቡ አይነት ነገር እንዲጠብቅ እንዲንከባከብ አዘዘው ይላል ስለዚህ የሰው ልጅ እንደገና ሰርቶ የሚያገኝበትን ሂደት ደግሞ ያስቀመጠለት ገና ከመሳሳቱ በፊት ከውድቀቱ በፊት ገና በመጀመሪያው ከፈጣሪው ጋራ በጣም መልካም ግንኙነት ላይ በነበረ ጊዜ ነው ስለዚህ የመጀመሪያው ትልቁ ነገር በቅዱሳት መጻሕፍት የሀብት ምንጭ የሀብትን የፈጠረው ፈጣሪ እግዚአብሔር መሆኑን አስቀምጧል ከዚያ በኋላ በተለያየ መንገድ ደግሞ እግዚአብሔርን ከዚያ አንስተን እንዴት እንደምናከብር በተለይ በኦሪት ለሙሴ በነገራቸው ህጎች ውስጥ በጣም አስደናቂ አስደናቂ የሆኑ ሀብትን ከመጠበቅ ሰርቶ ከማግኘት ካገኙት ደግሞ እግዚአብሔርን ከማክበር ጋር ህጎች ተሰርተዋል እነዚህ በተለይ የመጀመሪያዎቹ ሶስቱ ህጎች አስራት በኩራትና ቀዳሚያት የሚባሉት ለቤተ መቅደስ የሚሰጡ እግዚአብሔርን የማክበር ምንጮች ማለት ነው የማክበር ምንጮች በስራ የሚገኙ ናቸው ለምሳሌ በኩራትን ሰው እንስሳት ሳያረባ ትዳር ሳይመሰረት በኩራት ሊኖረው አይችልም ቀዳሚያትም እንደዚያ ነው ምርት ነው ቀዳሚ ምርት አሁን ለምሳሌ ደመወዝተኛ ቀዳሚ ደሞ እንደማለት ማለት ነው እግዚአብሔርን ለማክበር የሚሰጥ ስለዚህ እነዚህ ጉዳዮች በሙሉ ከሀብት ጋር የተገናኙ ከሀብት ናቸው እንም ላይ ሁለት አስርቱ ትእዛዛት ላይ ሁለት መሰረታዊ ህጎች ደግሞ ከዚህ ጋር የተገናኙ ናቸው አንደኛው አትስረቅ የሚለው ህግ ነው አትስረቅ የሚለው ህግ በቀጥታ ስናየው ያንተ ያልሆነውን ነገር አትውሰድ ነው ያልደከምክበት አንተ ያላመጣኸውን ነገር አትውሰድ ነ ስርቆት እንደ ኃጢአት የተቆጠረው በጣም ትልቁ ኃጢአት ተደርጎ እንግዲህ አስርቱ ትእዛዛት ውስጥ እግዚአብሔር በጣቱ ጽፎ ለሙሴ የሰጠው ጽላት ላይ የተጻፈው አትስረቅ ነው አትስረቅ ከምን ጋር ያገናኛል የአንተ ያልሆነውን ሀብት አትውሰድ ንብረት ሀብት ዋጋ ገንዘብ እውቀት ማንኛው ነገር ሊሆን ይችላል ብቻ የአንተ ያልሆነ በዚህ ጋር ተያይዞ በጣም ብዙ እንደውም ጭራሽ ያላስቀመጥከውም አታንሳ የታን ስለዘ እያነበር ከብለው ያላስቀመጥከውንም አታንሳ ይሄ እንግዲህ እያንዳንዱ ግለሰብ ሰርቶ ሊያገኝ የሚችለውን ስጦታ እግዚአብሔር ሰጥቶታል ማለት ነው ከዚያም እንዲሁ ሌሎች አሁን ለምሳሌ መጽሐፍ ለምሳሌ ምዕራፍ 1 ማን ምዕራፍ 31 ም ላይ ስለ አንዲት ሴት የሚናገረው ነገር አለ ና በጣም ጠንካራ ነገሮችን ይናገራል ትደክማለች ትለፋለች ንግዷ እንዳማረት እመለከታለች ከበረዶ ብርድ የተነሳ ለቤቷ ሰዎች አትፈራም እጥፍ ድርብ የለበሱ ናቸው ናምን ይልና የሀኬት እንጀራ ትበላም ይለ የሀኬት እንጀራ ትበላም ሲል በቃ ያልደከመችበትን ያልሰራችውን የእሷ ያልሆነው ነገር አትነካም እና ሀብትን ሰጥቶታል ያንን ሀብት ደግሞ ሰርቶ እንዲያገኝ እንደሁም በህግ ወስኖ አትስረቅ ብሎ ከልሉን አስቀሉ ሁለተኛው ያስርቱ ትእዛዛት ህግ አትመኝ ነው አትመኝም የሚለው ላይ በጣም እንደሁም በግልጽ ነው ያስቀመጠው አትመኝ ያንተ ያልሆነውን ነገር አትመኝ አንደኛው የባልንጀራ የጎረቤትህ የዘመድህ የማንም ሊሆን ይችላል ቤቱን ንብረቱን ሀብቱን ሚስቱን ምኑን ነገር አትመኝ እነዚህ በሙሉ ህጉ ቀጥታ ከሀብት ጋር የተገናኝ በሙሉ ያንተ ካልሆነ ንብረት ጋር የአንድ ሰው ከራሱ ውጪ የሆነውን ነገር እንዳይመኝ ነው አሁን መልካም አትመኝ አይደለም ደግ ነገር አትመኝ አይደለም ግን ያንተ የሰው የሆነውን ነገር ያለከምክበት ያለፋህበትን ነገር አትመኝ ሁለተኛው አትመኝ ያለበት ሌላ በጣም ውስብስብ ትርጉም አለው በጣም ጥልቅ ምስጢር ያለው ነው ማለት ሰው ሰርታ በምታገኘው ትኩራ እንጂ በምኞት ቅዠት ውስጥ ገብቶ ሰው ጥልቅ ብሎ እንዲሁ በህንፃ አየር ላይ እየሰራ እንዲኖር አይደለም አንዳንድ ፍልስፍናዎች የሚመስሉ ፍልስፍናዎች አልሆኑ ግን እንደ ሟርት መሰል ነገሮች አሉ አሁን አሁን በእኛ ትውልድ እየመጡ ያሉ ለምሳሌ እንደ ሎፍ አትራክሽን ምናምን ይሉህና የተመኘውን ነገር ታገኛለህ የሚል አይነት አስተሳሰብ ይዘው ትንሽ አሁን ትውልዱን ወደ ሆነ መንገድ የሚመሩ እንቅስቃሴዎችም አሉ ውስጥ የሚከቱ ቅዠት የምንላቸው ማለት ናቸው አሁን ይሄ ሰው ለምሳሌ እየሰራ እያመረትክ እያረስክ ብዙ ምርትን መመኘት መብት ነው እሱ አዎ ከዚያ ውስጥ ነው ያልከው እየደከምክ ነው በድካም ውስጥ ስኬትን መመኘት ማለት በስራ ድካም ውስጥ ማለት ነው ለለዝርፊያ ለስርቆት ለምናምን ለሚደረገው ድካም ድካም አይደለም እሱ ወደ ሞት የሚደረግ ሩጫ ነው ወይም ወደ ወንጀል የሚካሄድ ግስጋሴ ነው ግን ሰው ለፍቶ ደክሞ ለሚሰራው ነገር በጣም ቁልጭ ያለ ግልጽ መመሪያ እንደሆነ ታይዋል ጋር አይደለም በአብዛኛው የተገናኙት ከሀብት ጋር ነውና በአውንታዊ መንገድ ሀብትን ንብረትን እንድታተርፍ በትክክለኛ መንገድ ባለ ሀብት እንድትሆን የተቀመጠ ነው በሀዲስ ኪዳን ጌታችን በጣም በጥብቅ ገልጿቸዋል እነዚህን ነገሮች ያው እንደምታስታው እንደሚታወቀው በሀዲስ ኪዳን ጌታ ከዳውም ከሀብታሙም ከመልካም ሰውም ሀጢአተኛ ከሚባሉት ሀጣን መጸባህን ከሚባሉትም ከፈሪሳዊም ከሰዱቃዊም ከረበናቱም መቼም ጌታ ያላገኛቸው የማህበረሰብ ክፍሎች የሉም ጤነኛውም ህመምተኛውም ብዙ አይነት ህመምተኛም በሁሉም ስራ ውስጥ አሳጥማጁም ነጋዴውም ሁሉም ሰው ጋር ሁሉንም የህብረተሰብ ክፍል ደርሰዋ ያላዳረሰው የግዚአ ክርስቶስ መልእክት ያላዳረሰው የሰው የማህበረሰብ ክፍል የለም በእነዚህ ሁሉ ውስጥ ግን አንድ ላይ የምናየው ነገር ከሀብት ጋር በተያያዘ ማለት ነው እንደውም ምጽዋት በሰጡ ሰዎች ዘንድ እነሱ ከተርፋቸው ሰጡ እሷ ግን ያላትን ሰጠች አንዲት ዲናር ብቻ አንዲት አሁን እነዚህ ሁሉ ቦታዎች ላይ ስለ ሀብታም የተናገራቸው ንግግሮች ስለ ባለጸጋ የተናገራቸው ንግግሮች ስለ እነዚህ የተናገራቸው ንግሮች ለዚህ ይሄ ጉዳይ በኋላ የቤተ ክርስቲያን ህይወት አካል መሆኑንና የቤተ ክርስቲያን የትምህርት ርዕስ የኑሮ አካል ብቻ ሳይሆን የህልውና አካል ብቻ ሳይሆን የትምህርቶቿ ርዕሶች ናቸው መሰረታዊ የሆነ የትምህርቶቹ አረሶች ናቸው በተልእኮቿም ውስጥ አብራ ተልእኮ ውስጥ አብራ የምታስጌዳቸው የተልእኮ አካሎች የቤተክርስቲያን አገልግሎት አካሎች ናቸው አካል መሆናቸውን እናያለን ይሁዳ እንውሰደው አስራ ሁለቱ ሀዋርያት ውስጥ የይሁዳ የባህሪው መገለጫ አንዱ ስርቆቱ ነው ከሙዳ ምጽዋት ይሰርቅ ነበር ተብሎ ተጽፏል እንግዲህ ይሄ በጣም አስፈላጊ ነገር ባይሆን አይጠቀስም ነበር ሌባ ስለነበረ ነው ይላል ው እና ይሄ እንግዲህ የይሁዳ የባህሪ መገለጫ የጠባዩ መገለጫ ውስጥ አንዱ ይሁዳን ከምንከስበት ይሁዳን ከምንጠላበት ግብሩን ከምንጠላበት ነገር አንዱ ይሄ እንግዲህ አስራ ሁለቱ ሐዋርያትም ውስጥ ያ መኖሩ የሚገልጸው አንድ መልእክት አለ ማለት ነው እና በቤተ ክርስቲያን ህይወት ውስጥም ይሄ ተአብሮ የመጣ ጉዳይ ነው እና እንዴት ነው ቸል ብለንትተን ብለን ትተን በቃ ስለዚህ ጉዳይ ማውራትም ማሰብም ደንብና ስርዓት ማውጣትም በመዋቅሯ ውስጥ ትክክለኛ የሆነውን አፈጻጸም መትከልም አያስፈልግም ይሄ የስጋውያን ጉዳይ ነው ብለን ምንተው አይደለም እና በወሪት ውስጥ አለ በአዲስ አለ ውስጥ በኋላ የተነሱ ሊቃውንትም እንደዚሁ በተለይ ሀብትን የተመለከተ ያስተማሩት አለ ተከታታይ እነሱስ ውስጥ ምን አሉ ሀብትን የተመለከተ የተከበራችሁ ተመልካቾቻችን ከመምህር ዳንኤል ሰይፈ ሚካኤል ጋር ያደረገ ነው የመጀመሪያ ክፍል ቆይታ በዚህ ተጠናቋል በቀጣይ ክፍል ከዚሁ ከሀብት ቤተክርስቲያን በሚለው ርዕሰ ጉዳይ ክፍል ሁለትን ይዘንላችሁ እንቀርባለን እስከ ሳምንት በሰላም ጠብ